ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት። በሰንበተ ክርስቲያን እሁድ የሚነበብ አምላክን የወለደች የእመቤታችን የድንግል ማርያም ምስጋና ሰባተኛ ክፍል። ተሰየምኪ ፍቅርተ ኦ ብሩክት እማንስት፣ ከሴቶች ይልቅ ተለይተሽ የተባረክሽ ሆይ የተወደድሽ የተባልሽ ከተለዩ የተለየች በውስጧም የኪዳን የሕግ ጽላት ያለባት የምትባይ ሁለተኛ ክፍል አንቺ ነሽ። ኪዳንም በእግዚአብሔር ጣቶች የተጻፉ አስርቱ ቃላት ናቸው። ያለመለወጥ ከአንቺ ሰው የሆነ መድኃኒታችን ኢየሱስ ክርስቶስ ደገኛ ስሙን መጀመሪያ ስሙን አስቀድሞ በዮጣ ነገረን። ለአዲስ ኪዳንም አስታራቂ ሆነ። በከበረ ደሙ ፈሳሽነት ወይም መፍሰስ ያመኑትንና ንጹሐን የሆኑትን ወገኖች አነጻቸው። ቅድስት ሆይ ለምኝልን። ወበእንተ ዝናብየኪ ኩልነ፣ ሁሉ ጊዜ ንጽሕት የሆንሽ አምላክን የወለድሽ እመቤታችን ሆይ ሁላችን ስለዚህ እናገንሻለን። ሰውን በሚወድ በጌታችን ዘንድ ይቅርታን እናገኝ ዘንድ እንለምንሻለን። ወደ አንቺም እናንጋጥጣለን። ከማይነቅስ እንጨት የተቀረጸ በውስጥ እና በውጭ በወርቅ የተለበጠ ታቦት ያለመለየት ያለመለወጥ ሰው የሆነ የእግዚአብሔርን ቃል ይመስልልናል። ይኸውም መለወጥ የሌለበት ንጹሕ መለኮት ነው። ከአብ ጋር የተተካከለ ነው። ለንጽሕት በራሷ በሰራት። በልዩ ጥበቡ ያለ ወንድ ዘር እንደኛ ሆነ። መለኮቱን አዋህዶ ያለ ርኩሰት ባንቺ ሰው ሆነ። ቅድስት ሆይ ለምኝልን። መቅደዘይ ኬልልዋ ኪሩቤል፣ በእግዚአብሔር ስዕል የተሳሉ ኪሩቤል የሚጋረዱሽ መቅደስ አንቺ ነሽ። ሰው የሆነው ቃል ኃጢአታችን የሚያሰርልንና አበሳችንን የሚደመስስልን ሆነ። ቅድስት ሆይ ለምኝልን። አንቲ ውእቱ መሰወርቅ ንጹሕ፣ የተሰወረ መና ያለብሽ የንጹሕ መሰብ ወርቅ አንቺ ነሽ። መናም ከሰማይ የወረደውና ለዓለም ሁሉ ሕይወትን የሚያድለው ህብስት ነው። ቅድስት ሆይ ለምኝልን። አንቲ ውእቱ ተቋመ ዘወርቅ፣ ሁሉ ጊዜ ብርሃንነትን ያለውን ፋና የተሸከምሽ የወርቅ መቅረዝ አንቺ ነሽ። ይኸውም ፋና የዓለም ብርሃን ነው። ጥንት ከሌለው ብርሃን የተገኘ ብርሃን ነው። ከእውነተኛም አምላክ የተገኘ አምላክ ነው። ያለመለወጥ ከአንቺ ሰው የሆነው ነው። በመምጣቱም ሰው በመሆኑም በጨለማና በሞት ጥላ ውስጥ ለምንኖር ለእኛ አበራለን። በልዩ የጥበቡ ምስጢር በሥጋ የልቡናችንን እግር ወደ ሰላም መንገድ አቀናለን። ቅድስት ሆይ ለምኝልን። አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍመሳት፣ ከቤተ መቅደስ ይዞ ሲወጣ እሳትነት ያለውን ፍህም የተሸከምሽ ወርቅ ማዕጠንት አንቺ ነሽ። ፍህም የተባለውም ኃጢአታችን የሚያሰሪና በደልን የሚደመስስ ነው። ይኸውም ከአንቺ ሰው የሆነና ራሱን የተወደደ መሥዋዕት አድርጎ ያሳረገ የእግዚአብሔር ቃል ነው። ቅድስት ሆይ ለምኝልን። ተፈሲ ማርያም ርግበ ሰናይት፣ የእግዚአብሔር ቃል የወለድሽልን መልካሙ እርግብ ማርያም ሆይ ደስ ይበልሽ። ከሴ ስር የወጣሽ መዓዛሽ ያማረ አበባ አንቺ ነሽ። ቅድስት ሆይ ለምኝልን። በትረ አሮን፣ ሳይተክሏት ውሃ ሳያጠጧት የለመለመች የአሮን በትር ነበረች። ያለ ዘር ሰው ሆኖ ያዳነን እውነተኛ አምላካችንን ክርስቶስን የወለድሽልን ሆይ አንቺ እንደ እርሷ ነሽ። ቅድስት ሆይ ለምኝልን። ለከይደሉ ዘንኩሎም ቅዱሳን፣ ጸጋን የተመላሽ ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ለአንቺ ይገባል። አንቺ ከሊቃነ ጳጳሳት ትበልጫለሽ፣ ከነቢያትም ከመምህራንም ትበልጫለሽ። ከሱራፌልና ከኪሩቤል ግርማ የሚበልጥ የመወደድ ግርማ አለሽ። በእውነቱ የባሕርያችን መመኪያ አንቺ ነሽ። ለሰውነታችን ሕይወትን የምትለምኝ ነሽ።
ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለምኝልን። እርሱም በማመን በቀናች ሃይማኖት ያጸናን ዘንድ ይቅርታውንና ምሕረቱን ይሰጠን ዘንድ በቸርነቱም ኃጢአታችን ያሰርይልን ዘንድ ቅድስት ሆይ ለምኝልን።